هدار 28 كان هلتشي أسرى مستي أديسا وكتما أستدادر أمس طوالات يالوت يزأرى موسنا كوميتي أقوى قمو ويدسرى تقبتوال بزيهم كابرة تسابو بنز أسل كمسمر زيتنا زيتين سبا سباتنا باكا الكربو يتقبلوا اتشون تقوموا تجمرو بيكفل كتما بتقمتو يتقوما مك أبياسات نوج كدرسو أراتمتو عندي هبرة تساب تقوموا تشوست قدايو تشون بملايات عندماتو سلاساسوس تلهك جمر مرابودن يتمرى مهونون يكوميتيو سب سابينا يديسا وكتما يسلامنا ستتا أستدادر بروها لفي ويزارو ليديا جرما قلت أول باهون وقت لاي بمتو سلاسا يتلاعيو يمر مرامز جبوتن لما الدراجات اندي ونجلو بحارينا ماسر جوتن بماسا باسب انا ونجل فتسامي وتن بمليت لاي انكي نالي بنزي مزجب كتدرات جباتشو يمر مرا مزاقب توست ودا عصر يمي هونوت يمر مرا مزجبو تشاتشو تتناكو لفيدرال አቃቢ ህግ የቀረቡ ሲሆኑ ባሁን ወቅት ከነዚህ 10 መዛግብቶች ውስጥ ወደ 56 የሚሆኑ ተጠርጣሪ ግለሰቦች ክስ በማቅረብ ጉዳያቸው በመደበኛ ፍርድ ቤት በመታየት ላይ ይገኛል። በምርመራ ወቅት የተፈጸሙ የወንጀል አፈጻጸም የመንግስት ባዶ ቦታዎች መሬት ባንክ የገቡና ያልገቡ ለከተማ ውበት ተብለው የተመረጡ አረንጓዴ ቦታዎች የመንግስት ሼዶችን ለግለሰቦች ይዞታ ማረጋገጫ መስጠትና ሌሎችም የወንጀል ዘዴዎችን በመጠቀም የተፈጸሙ እንደሆነም ተገልጿል። ሌላው የመንግስትና የግል የመኖሪያና የንግድ ቤቶችን ወደ ግለሰብ የማዞር ሁኔታዎችም ላይ የተፈጸሙ ወንጀሎች ናቸው። ሌላው ሐሰተኛ ካርታዎችን ውጪ ላይ በማዘጋጀት ይዞታ እንዳላቸው በማስመሰል ማህደራቸው የመዝገብ ቤት እንዲገባ በማድረግ የመንግስትን መሬት በመሸጥ ላይ የተፈጸመ ወንጀል ነው። ሌላው አርሶ አደር ላልሆኑ ሐሰተኛ የአርሶ አደር ሰነዶችን በማሰራት እና ማህደር በማዘጋጀት ለመሬት ይዞታ አስተዳደር ማህደሮቻቸው እንዲገቡ በማድረግ የተፈጸሙ ወንጀሎች ናቸው። ሌላው ከካሳ ጋር በተያያዘ ለልማት የተነሱና ካሳ የተከፈላቸው ግለሰቦችን ካሳ እንዳልተከፈላቸው በድጋሚ መብት እንዲፈጠርላቸው ተደርጎ የተሳሳቱ ሐሰተኛ ሰነዶችን በማዘጋጀት የመንግስትን ጥቅም ሆን ብሎ በመጉዳት የተፈጸሙ የወንጀል ድርጊቶች ሲሆኑ እነዚህን ድርጊቶች ከፈጸሙ አካላት ላይ በምርመራ በተሰበሰበ መረጃና የመንግስትና የህዝብ ጥቅም እንዲከበር ከተደረገበት አንጻር የታገዱ መሬቶችን ስንመለከት ወደ 43136.4 ካሬ ሜትር የሚሆን መሬት እንዲታገድ የተደረገበት ሂደት አለ። ከዛ ውጪ እነዚህ ተጠርጣሪ ግለሰቦች ያላግባብ ያገኙአቸውን ንብረቶች ሀብቶች እንዲታገዱ የተደረገበት ሁኔታ መኖሩን ማየት ተችሏል ማለት ነው። የወንጀሉ ፈጻሚዎች የመሬት ይዞታ ባለሙያ እስከ የመንግስት ከፍተኛ አመራሮች የነበሩ እንዲሁም ከተለያዩ ደላሎችና ባለሀብቶች ጋር በጥቅም በመመሳጠር ሐሰተኛ ቲተሮችንና ህገወጥ ሰነዶችን በማደራጀት የተፈጸመ የወንጀል ድርጊት እንደሆነም ተገልጿል። የወንጀል ድርጊት አለ። በተለይ ይሄ የወንጀል ድርጊት በስፋት እየተፈጸመ ያለው ከመሬትና መሬት ነክ ጋር በተያያዙ ጉዳዮች ናቸው። በዚህም ረገድ ከዚህ ጋር ተያይዞ የተፈጸመውን ወንጀል ስንመለከት ወደ 29 ሚሊዮን 249,950 ብር ከ31 ሳንቲም የሚገመት ጉዳት ሊያደርሱ የነበረ መሆኑን በምርመራ የተረጋገጠ ሲሆን በተለይም ባለሀብቶችና አገልግሎት ፈላጊዎች ከእንደዚህ አይነት አመራር ከነበሩና ከአመራርነት የተነሱ እንዲሁም ደግሞ እዚም በአመራርነት ላይ አሁንም ያገለገሉ ያሉ ፈጻሚዎችን መልካም ዝና እና የሥራ ኃላፊነታቸውን በመጠቀም አሁንም ያገለገሉ እንዲያስመስል ሐሰተኛ የሆነ አርማና ቲተር በመጠቀም የሚፈጸሙ ወንጀሎች ላይ ትኩረት አድርጎ በቀጥታ ከሚመለከተው የሥራ ኃላፊ ጋር ብቻ ግንኙነት በማድረግ መጠቀም እንዳለበትና እንደዚህ ያደረጉ ከሚያጭበረብሩ አካላት ራሱን እንዲጠብቅ ለማሳሰብ እወዳለሁ።